የስራ ዕድል ፈጠራም በዜጎች ሁለንተናዊ ህይወት ላይ መሰረታዊ ለውጥ ማምጣት እንዲችል በትኩረት መስራት እንደሚገባም የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንደሻው ጣሰው በክልሉ የስራ ዕድል ፈጠራ ምክር ቤት የንቅናቄ መድረክ ላይ በሰጡት የስራ መመሪያ አስታውቀዋል። የንቅናቄ መድረኩ ተሳታፊዎች ከስራ ዕድል ፈጠራ ረገድ ያሉ ችግሮችና ማነቆችን በዝርዝር ያቀረቡ ሲሆን የክልሉ ርዕሰ መስተዳድርም ምላሽና ማብራሪያ እንደዚሁም የቀጣይ ጊዜ የስራ መመሪያ ሰጥቷል። ርዕሰ መስተዳድሩም ከስራ አጥነትና ስራ ዕድል ፈጠራ ጋር በተያያዘ ያለውን አጠቃላይ ሁኔታ መረዳት እንደሚገባ ጠቁሟል። የስራ ዕድል ፈጠራን እንደ ልባችን ተንቀሳቅሰን ለመስራት ያልቻልንባቸው አንዳንድ ምክንያቶች አሉ። በእንደዚህ አይነት ሁኔታም ስለሚሸፈን ነው። ሰው ይህን በሴንሰስ በየአካባቢ መስራት ያስፈልጋል። ለምሳሌ የወጣቶች አደረጃጀት አሉ፣ የሴቶች አደረጃጀት አሉ። ስራ የሚፈልጉ ሰዎችን በመለየትና በማምጣት በኩል በደንብ መስራት መቻል አለባቸው። በስራ ዕድል ፈጠራ ተጠቃሚ ይሁኑም ያለነው ወጣቶችን፣ ሴቶችን፣ ሌሎችም የህብረተሰብ ክፍሎች አሉ። ዩኒቨርሲቲ የተመረቁ ተማሪዎችና ከቴክኒክና ሙያ የተመረቁ ተማሪዎች መዝግበን እናያዝ ብለናል። ስንት ናቸው በየአካባቢያችን ያሉት? ከነሱ ስንት ሰው ስራ አገኘ? ስንት ሰው ገቢ ማግኘት ጀመረ? በደንብ መያዝ ያስፈልጋል። የስራ ፈላጊና የስራ አጥ ቁጥር ብዙ ነው። በደንብ መልሰን ማየት ይጠበቃል። በየጊዜው በየሳምንቱም እየተገመገመ ይሄዳል። ስራ የሚፈጠርባቸው መስኮች በሚገባ መፈተሽና መለየት እንደሚገባም ጠቁመዋል። የሚሰጡ የድጋፍ ፓኬጆችን በአግባቡ ገቢራዊ በማድረግና በማሰልጠን የስራ ስምሪት መስጠት ይገባል። የሚሰጡ ድጋፎችን ለይቶ መደገፍ ፓኬጆች አሉ። ድጋፍ የድጋፍ ፓኬጅ የሚባል መለየት አንድ ፓኬጅ ነው፣ ማደራጀት ሌላ ነው፣ ማሰልጠን ራሱን የቻለ ነው፣ የስራ ስምሪት መስጠት ራሱን የቻለ ነው። ድጋፎች አሉ፣ ከብድር ጋር፣ ከማሽን ጋር፣ ከመስሪያ ቦታ ጋር ተያይዞ፣ ከመሸጫና ከማሳያ ጋር የተያያዙ እነዚህ ድጋፎች በቂ ደረጃ እንኳን ባናደርስ ባለን ለሰው እንዴት መስጠት አለብን የሚል ማየት ያስፈልጋል። በጊዜ ቆይታቸው የበቁ ማህበራትንና ኢንተርፕራይዞችን ማሸጋገር ላይ የተጠናከረ ስራ መስራት ከዘርፉ ባለሙያዎች ይጠበቃል። ሼድ የተሰራው አንድ ሰው ለረጅም ዓመት እንዲጠቀምበት አይደለም። ሼድ መሸጋገሪያ ነው። ማኑዋል አለን የምናሸጋግርበት፣ የሆነ አመት አለ የሚቆይበት። በዚህ አመት የሆነ ደረጃ ይደርሳል ተብሎ ይታሰባል። ከዛ በኋላ ይሸጋገራል ወደሚቀጥለው። ግራጁዌት ሲያደርጉ ደግሞ በደንብ ፕሮግራም አድርገን በፕሮግራም ነው ማሸጋገር ያለብን ወደሚቀጥለው ስቴፕ ሲገቡ። ሰው ይሄ አንዳንድ የተረሳ ነገር ካለ ሀ ብለን እንደገና እየቆሰቆስን እያነበብን ጉዳዩን መስራት አለብን። ዝም ብሎ በአቋራጭ ምናምን አይቻልም። የስራ ዕድል ፈጠራ እንደሱ ይከብዳል፣ አቋራጭ የለውም። ፕሮሰሷን ጠብቀን ነው መስራት ያለብን። እሱ ብቻ አይደለም። ሼዶች፣ አሁን ሼዶች ሽግግር በሁለት ምክንያት ነው የምንፈልገው። አንዱ ሼድ ለማስለቀቅ ነው። ሁለተኛ የሰዎችን አቅም ወደሚቀጥለው ደረጃ ለማሸጋገር ነው፣ ኢንዱስትሪያሊስቶችን ለመፍጠር ጭምር። ለሶስተኛ ወገን የተላለፉ ሼዶች፣ የተሸጡ ሼዶች፣ አላግባብ ከሚፈለገው ጥቅም ውጪ የዋሉ ሼዶች በሙሉ ኮንትሮል ማድረግ አለብን። ከኃይል አቅርቦት ጋር ያሉ ችግሮች በቅርቡ እንደሚፈቱም ርዕሰ መስተዳድሩ ተናግረዋል። ኤሌክትሪክ ያሉ ችግሮች በሴንሰስ ደረጃ ተሰርተዋል። ከሁለት ቀን በፊት የአገልግሎቱ መስሪያ ቤት ዋና ኃላፊና ከእሳቸው ጋር የመጡ የስራ ባልደረቦች ባሉበት በየመዋቅሩ ያለ ችግር ቀርቦ እሱ ችግር ለመፍታት እኛና እነሱ የጋራ እቅድ በአንድ ሳምንት ውስጥ እናዘጋጃለን። አብዛኛው ችግሮች ተግባብተናል። ችግሮችንም ለመፍታት ቃል ገብተዋል። በየቦታው ያሉ ችግሮች ይፈታሉ ብለን እናስባለን። ከገጠር ጋር የተያዙ ይሄ ገጠር የሩላር ኤሌክትሪፊኬሽን የተያዘ ጉዳይ በሁለት መንገድ ለመፍታትም ያስቀመጡልን ነገር አለ። አንዱ በውስን ካፒታልም ቢሆን እነሱ የሚሰሩት ነገር አለ። ሁለተኛ እኛ ደግሞ ማህበረሰቡን በማሰባሰብ የምንሰራው ስራ አለ። ግን በሱ ውስጥ አክቲቭ ሆኖ እንዲያግዙን ተግባብተናል። ኤሌክትሪክ በ2017 ያሉ ችግሮች ይቀረፋሉ ብለን እናስባለን።